ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች የዕለቱን ዋና ዋና ዜናዎች ከበርካታ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። አብራችሁን ቆዩ። አርዕስተ ዜና። የታላቁ ኢትዮጵያ ዳሴ ግድብ የደን ምንጣሩ ስራ ተጀመረ። ኢትዮጵያ ግድቧን ልትሞላ 11 ቀናት ብቻ ቀርቷታል። ሆኖም ሱዳን በ11ኛው ሰዓት ያልተጠበቀ ደብዳቤ ለጸጥታው ምክር ቤት አስገብታለች። ከግድባችን ጋር በተያያዘ አዳዲስ መረጃዎችን በዝርዝር ይዘናል። በዛሬው ዕለት በሀገራችን ኢትዮጵያ ተጨማሪ 250 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። እስከዛሬ ከተመዘገቡት የሟቾች ቁጥርም ከፍተኛ የሆነው በዛሬው ዕለት ተመዝግቧል። የዛሬውን የጤና ሚኒስቴር ሪፖርት ባጭሩ እናስደምጣችኋለን። በኢትዮጵያ ህዝቡን ያስቆጣ ፍርድ ተፈረደ። ይህ ህዝቡን ያስቆጣው የፍርድ ሂደት ምንድነው? ዝርዝሩን ይዘናል። ኢዜማ ገዥውን ፓርቲ አስጠነቀቀ። ኢዜማ በምን ጉዳይ ላይ መንግስትን ሊያስጠነቅቅ ቻለ? ዝርዝሩን ይዘናል። በጀነራል ሳረ መኮንንና በሜጀር ጀነራል ገዛ ያበራ የግድያ ወንጀል ጋር ተያይዞም ጠቅላይ አቃቤ ህግ አዲስ ውሳኔ አስተላለፈ። ለሟች ቤተሰቦችም መልካም የሚባል ውሳኔ ተወስኗል። በአዲስ አበባ ዛሬ ከሰዓት ላይ ተፈጥሮ ከነበረው የተኩስ ልውውጥና የሰው ህይወት ማለፍ ጋር ተያይዞም የፌዴራል ፖሊስ መግለጫ አውጥቷል። ዛሬ በአዲስ አበባ ከተከሰተው የተኩስ ልውውጥ ጋር ተያይዞም አዳዲስ መረጃዎች ወጥተዋል። ዝርዝሩን ይዘናል። ትውልደ ኢትዮጵያዊቷ አንስት ሐኪም በአሜሪካ በሰራችው ስራ የክብር እውቅና ተሰጣት። ይህች እንስት ስማችንን አስጠርታለች። በኒውዮርክ ከተማ ላይም ምስሏ በትልቅ ቢልቦርድ ተሰቅሏል። ይህች ትውልደ ኢትዮጵያዊት ማናት? ምን ሰራች? የሚለውንና ሌሎችን መደመጥ ያለባቸውን የተመረጡ በርካታ መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ዜና ነው። በመጀመሪያም በዛሬው ዕለት በሀገራችን ኢትዮጵያ ተጨማሪ 250 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። የስምንት ሰዎች ህይወትም አልፏል። የጤና ሚኒስቴር ባወጣው ዕለታዊ ሪፖርትም ባለፉት 24 ሰዓት ውስጥ በተደረገው 5414 የላብራቶሪ ምርመራ 250 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 5425 ደርሷል። ከጠቅላላው የላብራቶሪ ምርመራ ውስጥ 32 11 ከጤና ተቋምና 21 ከማህበረሰብ የተወሰደ ናሙናዎች በአስክሬን ላይ የተደረገ የላብራቶሪ ምርመራ ሲሆን 6 ናሙናዎች የኮሮና ቫይረስ ተገኝቶባቸዋል። ከዚህ ባለፈም 2 በህክምና ማዕከል ውስጥ በህክምና ላይ የነበሩ ሰዎች ህይወት አልፏል። በዚህም በአጠቃላይ የ8 ሰዎች ህይወት አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ህይወታቸው ያለፉ ሰዎች ቁጥርም 89 ደርሷል። በሌላ መልኩ በትላንትናው ዕለት 144 ሰዎች 123 ከአዲስ አበባ፣ 7 ከአማራ ክልል፣ 7 ከትግራይ ክልል፣ 5 ከሶማሌ ክልልና 2 ከኦሮሚያ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 1688 ደርሷል። በዛሬው ዕለት ህይወታቸውን ላጡ ወገኖቻችን ነፍሳቸውን ይማርያል፣ ለወዳጅ ዘመዶቻቸው መጽናናትን እንመኛለን። በኢትዮጵያ ህዝቡን ያስቆጣ ፍርድ ተፈረደ። ይህ ህዝቡን ያስቆጣው የፍርድ ሂደት ምንድነው? በአስገድዶ መድፈር ወንጀል የተከሰሱ ግለሰቦች ከ11 ዓመት እስከ 25 ዓመት በሚደርስ እስራት ተቀጡ። የ64 ዓመቱ ተከሳሽ ነሐሴ ወር ላይ 2011 ዓ.ም በአዲስ አበባ በአቃቂ ቃሊቲ ክፍለ ከተማ እድሜያቸው 8ና 9 ዓመት የሆኑ ሁለት ሴት ህጻናቶችን በተለያዩ ቀናቶች ተከራይቶ ከሚኖርበት ቤት ውስጥ የአስገድዶ መድፈር ወንጀል ፈጽሞባቸዋል። በዚህም ተከሳሹ የፌዴራል ጠቅላይ አቃቢ ህግ አቃቂ ቃሊቲ ምድብ ጽፈት ቤት የኢፌዴሪ ወንጀል ህግ አንቀጽ 672 ህዝባር 1 ተላልፎ በመገኘቱ 4 ክሶችን መስርቶበታል። ተከሳሹ ፍርድ ቤት ቀርቦም ክሱን ክዶ የተከራከረ ቢሆንም አቃቤ ህግ በተከሳሽ ላይ ማስረጃ አቅርቦ በማሰማቱ እንዲሁም ተከሳሽ የተከሰሰበትን ክስ ሊያስተባብል ባለመቻሉ ፍርድ ቤቱ ተከሳሽን በአራቱም ክሶች ጥፋተኛ ነው ብሎታል። በዚህም ሰኔ 16 ቀን 2012 ዓ.ም በዋለው ችሎት በ60 ዓመት እንዲቀጣ የፈረደበት ቢሆንም የተከሰሰበት ድንጋጌ ጣሪያው 25 ዓመት በመሆኑ በ25 ዓመት ጽኑ እስራት እንዲቀጣ ውሳኔ ተሰጥቷል። በተያያዘ ዜናም በየካ ክፍለ ከተማ ወረዳ 6 የ15 ዓመት የእንጀራ ልጁን የደፈረው ግለሰብ
በ11 አመት ከ9 ወር ጽኑ እስራት ተቀጥቷል። ከቅርብ ጊዜ ወዲህ በሴቶችና ህጻናት ላይ የሚፈጸሙ ወንጀሎች ቁጥራቸው እየጨመረ በመምጣቱ ህብረተሰቡ ጥንቃቄ እንዲያደርግና ድርጊቱ ተፈጽሞ ሲያገኝም በፍጥነት ለፖሊስ ማሳወቅ እንደሚገባ መገለጹን ከጠቅላይ አቃቤ ህግ ያገኘነው መረጃ ያመለክታል። እነዚህም የዛሬው የፍርድ ቤት ውሎም ብዙዎችን ያስቆጣና ያሳዘነ ሆኖ አግኝተናቸዋል። ብዙዎችም ፍርዱ ያንሳል በማለት ቅሬታቸውን እያሰሙ ነው። ክቡራን ተመልካቾች እርሶስ በጉዳዩ ላይ ምን አስተያየት አሉት? ሐሳቦን ኮሜንት ላይ መጻፍ ያጋሩን። በተያዘ ዜናም በህፃናት ጥቃት ዙሪያም የህግ ማሻሻያ እንዲደረግ የፊርማ ማሰባሰብ ስራ ተጀምሯል። በህፃናት ላይ የደረሰ ያለው ጾታዊ ጥቃት ተርበስብሶ መቅረት የለበትም፣ በዚህም የህግ ማሻሻያ መደረግ አለበት ነው የተባለው። ይህንንም ተከትሎ የህግ ማሻሻያ እንዲደረግ የሚጠይቅ የኦንላይን ፊርማ የማሰባሰብ ስራም እየተሰራ ነው የሚገኘው። እስካሁን ድረስ ከህብረተሰቡ ከ20,000 በላይ ፊርማዎች ማሰባሰብም ተችሏል። ከህዝቡ የተሰበሰበው ፊርማም ለህዝብ ተወካዮች ምክር ቤት፣ ለጠቅላይ ሚኒስትሩ፣ ለሰላም ሚኒስቴርና ለሌሎች ጉዳዩን ለሚመለከታቸው አካላት የሚቀርብ እንደሆነም ተገልጿል። በአዲስ አበባ የቻይናውያን መኖሪያ ቤት ላይ የዘረፋ ወንጀል ፈጽመው ሊያመልጡ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የፌዴራል ፖሊስ አስታወቀ። ተጠርጣሪዎቹ ከፖሊስ ጋር ተኩስ የከፈቱ ሲሆን በተኩስ ልውውጡም የአንድ ሰው ህይወት አልፏል። በቦሌ ክፍለ ከተማ ልዩ ስሙ ሩዋንዳ ተብሎ በሚጠራው አካባቢ በሚገኝ አንድ የቻይናውያን መኖሪያ ቤት ላይ የዘረፋ ወንጀል ፈጽመው ለማምለጥ የሞከሩ በቁጥር 8 የሚሆኑ ግለሰቦች ከፖሊስ ጋር በከፈቱት ተኩስ ሞትና ጉዳት መድረሱ ታውቋል። ተጠርጣሪዎቹ በፖሊስ የክትትል አባላት ክትትል የተደረገባቸው ሳለም ወደ ቻይናውያኑ ቅጥር ግቢ መግባታቸውን የጠቆሙ መረጃው ዘረፋውን ፈጽመው ሲወጡ በቁጥጥር ስር እንዲውሉ ቢጠየቁም አሻፈረኝ ብለው ተኩስ በመክፈታቸው በተደረገው የተኩስ ልውውጥ ሂደት ሊያመልጡ የሞከሩ ሁለት ግለሰቦች አንዱ ህይወቱ ሲያልፍ፣ ሌላኛው ቆስሎ ለሕክምና ወደ ሆስፒታል ሲወሰድ ስድስቱ ደግሞ በቁጥጥር ስር እንዲውሉ ተደርጓል። ግለሰቦቹ ቀደም ሲልም የተለያዩ የጸጥታ አካላትን የደንብ ልብሶች በመልበስና የጦር መሳሪያ በመታጠቅ እንዲሁም የተለያዩ አሽከርካሪዎችን በመጠቀም በተለያዩ ስፍራዎች የተለያዩ የወንጀል ድርጊቶችን ሲፈጽሙ ለመቆየታቸው ከህብረተሰቡ በተለያዩ ጊዜ የደረሱ ጥቆማዎች አመላክቷል። ትውልደ ኢትዮጵያዊቷ አንስት ሐኪም በአሜሪካ የኮቪድ-19 ጽኑ ህሙማንን አገግመው እንዲወጡ ሳትታክት በሰራችው ስራ በኒውዮርክ ከተማ የክብር እውቅና ተሰጣት። ትውልደ ኢትዮጵያዊቷ አሜሪካዊት በአሜሪካን አሉ ከሚባሉ 10 ሆስፒታሎች መካከል አንዱ በሆነውና በኒውዮርክ ከተማ በሚገኘው ኮርኔል ዩኒቨርሲቲ ሆስፒታል ውስጥ በቀዶ ህክምና ሐኪምነት በማገልገል ላይ ትገኛለች። ዶክተር ምስክር እሸቱ አባተ በዓለማችን የተከሰተውን የኮቪድ-19 ወረርሽኝ ለመከላከል በኮርኔል ዩኒቨርሲቲ ሆስፒታል ውስጥ በጽኑ ህሙማን ክፍል ለህሙማን በተዘጋጀ የማናፈሻ ማሽን በመታገዝ መተንፈሻ አካል በሆነው ሳንባ ውስጥ የመተንፈሻ ቱቦ በጥበብና በጥንቃቄ እያስገባች ለበርካቶች የሞጣር እፎይታ መሆን ችላለች። እንዲሁም ለህሙማን ከፍተኛ ጥንቃቄና እንክብካቤ በማድረጓ እሷ የምትከታተላቸው ህሙማን ሙሉ በሙሉ በሚባል ደረጃ አገግመው ከሆስፒታሉ ሊወጡ ችለዋል። ከዚህ የተነሳም በርካታ አሜሪካውያንን ከሞት በመታደጓ በአሜሪካን ሀገር የተመረቀችበት ኮንኮርዲያ ፕሪስቲጂየስ ዩኒቨርሲቲ ለታታሪዋ ዶክተር ምስክር እሸቱ አባተ ላበረከተችው እጅግ በጣም የላቀ ስራ የአመቱ ጀግኒት በማለት የክብር እውቅና ሰጥቷታል። ላበረከተችው አስደናቂ ስራ ክብር ደግሞም በኒውዮርክ ከተማ ምስሏን በትልቅ ቢልቦርድ ሰቅሏል። ታማኝ ሚዲያም ዶክተር ምስክር እሸቱ አባተን እንኳን ደስ አለሽ ማለት እንወዳለን። ኢትዮጵያ የታላቁ ህዳሴ ግድቧን የውሃ ሙሌት ለመጀመር 11 ቀናት ብቻ ቀርቷታል። የግድቡ ውሃ የሚተኛበት ስፍራ ደን ምንጣሮ ስራም በትላንትናው ዕለት ተጀምሯል። የቤንሻንጉል ጉሙዝ ክርክር ሂደቱን ለመቀጠል በአመራሩ አቅጣጫ ተቀምጧል። ሰኔ 17 ቀን 2012 ዓ.ም በዋለው ችሎት በኮሮና ወረርሽኝ ምክንያት ፍርድ ቤቶች በከፊል በመዘጋታቸው ክርክሩ ለጊዜው ተቋርጦ የነበረ መሆኑ ይታወቃል። በመሆኑም የፌዴራል ጠቅላይ አቃቤ ህግ ክርክሩ እንዲቀጥል ያቀረበውን አቤቱታ በመቀበል የምስክር መስማቱን ሂደት ተከሳሽ በማረሚያ ቤት ሆኖ በፕላዝማ እየታገዘ እንዲቀጥል ችሎቱ ትዕዛዝ ሰጥቷል። የችሎቱ ክርክር ሂደት ከሰኔ 23 ቀን 2012 ዓ.ም ጀምሮም በተከታታይ ባሉት ቀናት የተጎጂ ቤተሰቦችና ጉዳዩን መከታተል የሚፈልጉ ውስን ሚዲያዎች ወይም ግለሰቦች ባሉበት እንደሚቀጥል ከችሎቱ ውሎ ለመረዳት ተችሏል። በመጨረሻም ኢዜማ ገዥውን ፓርቲ አስጠነቀቀ።
ገዢው ፓርቲ የኢትዮ ቴሌኮምን ከፊል ድርሻ ለመሸጥ የሄደበት ያለውን ጥርፊያም በአስቸኳይ እንዲያቆም ኢዜማ አሳስቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገዢው ፓርቲ የኢትዮ ቴሌኮምን ድርሻ ለመሸጥ እያደረገ ያለው ሂደት ግልጸኝነት የጎደለውና ጥርፊያ የተሞላበት ነው ብሏል። የኢኮኖሚ ዘርፎች ተወዳዳሪነት ዋነኛ ሞተር የሆነን የቴሌኮም ኢንዱስትሪ እንደ ተራ መረጃ ማስተላለፊያ ብቻ በማየት ለውጭ ድርጅት ለመሸጥ የጀመረው መንገድ ፍጹም አደገኛና የሀገርን ህልውና አደጋ ላይ የሚጥል በመሆኑ በአስቸኳይ ሊቆም ይገባል ሲል ጠይቋል። ቴሌኮም ሲሸጥ ገዢዎቹ ከገዙት መጠን በላይ ተጽዕኖ በማሳደር የድርጅቱና የተግባሩ ባለቤቶች ለመሆን ይጥራሉ ያለው ፓርቲው ይህ በብዙ ሀገራት የታየ ክስተት መሆኑንም ገልጿል። ከኮቪድ-19 በኋላ ዓለም ወደ ምን አይነት ኢኮኖሚያዊ ስርዓት እያመራች እንደሆነ መገመት በሚያዳግትበት በዚህ ወቅት እንደ አይነት ውሳኔዎችን ማስተላለፍ ከትርፉ ጉዳቱ ያመዝናል ብሏል። የሚወሰዱ የኢኮኖሚ ማሻሻያ እርምጃዎች አሁን ካለንበት ችግር የሚያወጡን ብቻ ሳይሆን የወደፊቱንም ትውልድ የምጣኔ ሀብትና የማህበራዊ ነጻነቱን በምንም አይነት መልኩ አደጋ ላይ የማይጥሉ መሆናቸው መረጋገጥ እንዳለበትም ፓርቲው አሳስቧል። ከኮቪድ-19 ጋር በተያያዘም የቴሌኮም አክሲዮን ድርሻ ዋጋ ዓለም ላይ በእጅጉ መውረዱን የሚናገረው ኢዜማ በዚህ ወቅት በሚደረግ ፕራይቬታይዜሽን የሚገኝ የውጭ ምንዛሪ መጠን የቱንም ያህል ቢሆን ገዢ ያጣ ንብረት በሚጣልበት ዋጋ እንደተሸጠ ሊታሰብ ይገባል ነው ያለው። ስልጣን ላይ ያለው ገዢ ፓርቲም ያለ በቂ ውይይትና ግልጽነት በጎደለው መልኩ የኢትዮ ቴሌኮምን ከፊል ድርሻ ለመሸጥ እየሄደበት ያለው ጥርፊያም ከዚህ ቀደም በዓለም ባንክና ዓለም አቀፍ የገንዘብ ተቋም እየተመከሩ የምጣኔ ሀብት ሪፎርም አድርገው ሉዓላዊነታቸውን ያጡ ሀገራት ከሄዱበት መንገድ ጋር ተመሳሳይ መሆኑንም አንስቷል። በመሆኑም በቂ ጥናት ሳይደረግና የንብረቱ ባለቤት የሆነው ህዝብና ወኪሎቹ ሳይመካከሩ በውጭ ጫናና ማባበያ ላይ ተመስርቶ የወሰነውን ውሳኔ በመቀለበስ የኢትዮ ቴሌኮምን ድርሻ ለመሸጥ እየሄደበት ያለውን ሩጫ በአስቸኳይ እንዲያቆም ኢዜማ አሳስቧል። ክቡራን ተመልካቾች፣ የዕለቱ ዜናዎች በዚሁ አበቁ። ሰላም ለሀገራችን፣ ሰላም ለዓለማችን። ኢትዮጵያችን ለዘላለም ትኑር።